ብራንችስ ኦፍ ጂኦግራፊ በሁለት ዋና ዋና እንደሚካፈል እና በእነዚያም ውስጥ ሰብ ዲቪዥኖች እንዳሉ በዋናነት ፊዚካል ጂኦግራፊ እና ሂውማን ጂኦግራፊ ብለን እንደምንከፍለው አይተናል። ዛሬ ደግሞ ይዤላችሁ የቀረብኩት ሎኬሽን ኦፍ ኢትዮጵያ ነው። ሎኬሽን ስንል የአንድ ነገር መገኛ ቦታው ለማለት ነው። እንግዲህ በዚህ ይህንን ቪዲዮ እንደጨረስ ከእናንተ በዋናነት የሚጠበቀው የኢትዮጵያን አብሶሉት እና ሪላቲቭ ሎኬሽኗን ትናገራላችሁ ተብሎ ይጠበቃል፣ መግለጽ ትችላላችሁ። ሎኬሽን ስንል ምን ማለት ነው? ሎኬሽን ማለት it is a place where a particular point or object exists ነው። የአንድ ነገር የሚገኝበት ስፔሲፊክ ቦታ ያ ሎኬሽን ይባላል። አጭሩ እንግዲህ ሎኬሽንን በሁለት መልኩ ልንገልጸው እንችላለን። አንጻራዊ ኦር ሪላቲቭ ሎኬሽን የምንለው እና አብሶሉት ሎኬሽን የምንለው ነው። እንግዲህ ምን ማለት ነው ሪላቲቭ ሎኬሽን ስንል? አብሶሉት ሎኬሽን ስንል ምን ማለት ነው? ከዚህ አንጻርስ ኢትዮጵያ የት ነው የምትገኘው የሚለውን የምናይ ይሆናል ማለት ነው። ከሪላቲቭ ሎኬሽን ስንል ቅድም እንዳልኳችሁ በአማርኛው አንጻራዊ ነው። አንጻራዊ መገኛ ከስሙ እንደምትረዱት ከሌላ ሀገር ነገር ጋራ በማነጻጸር እናገረው ነው። ሪላቲቭ ሎኬሽን refers to the position of a place in relation to the location of other geographic features ከሌላ ነገር አጠገበው ካለ ነገር ጋራ በማነጻጸር በግራ በቀኝ በላይ በታች ብለን ከምስራቅ በምዕራብ በደቡብ ብለን የምንናገረው ነገር ሪላቲቭ ሎኬሽን ብለን እንገልጸዋለን ማለት ነው። ይሄ ሪላቲቭ ሎኬሽን አሁንም እንደገና በሁለት ሰብ ዲቪዥኖች ልንከፍለው እንችላለን። ቪዝናል እና ስትራቴጂክ ሎኬሽን ኦር ጂኦሎጂካል ኦር ናቹራል ኦር ግሎባል ሎኬሽን ይባላል። ይሄ ሁለተኛው። ቪዝናል ስንል የአንድ ነገር ወይም በተለይ የአንድ ሀገር ከሌላ ሀገር ጋራ ከጎረቤት ሀገር ጋራ ያለውን አንጻራዊ ጉርብትና በማየት የምንገልጸው it shows the location of a country in relation to neighboring country. it is vicinal location እንለዋለን ማለት ነው። ስለዚህ ኢትዮጵያ ከሌሎች አጎራባች ሀገሮች ጋር አነጻጽረን ሎኬሽኗ በሰሜን በምስራቅ በምዕራብ በደቡብ ካልን ይሄ ቪዝናል ሎኬሽን እንለዋለን ማለት ነው። ስትራቴጂክ ኦር ናቹራል ግሎባል ሎኬሽን ምንለው it describes countries location in reference to water bodies and land masses. ይሄ በትልልቅ የውሃ አካላትና ኮንቲኔንቶች ሊሆን ይችላል። ላንድ ማስ የምንላቸው ትልልቅ የመሬት ክፍልና ውሃዎችን መሰረት አድርገን የውሃ አካላትን መሰረት አድርገን ስንናገር ለምሳሌ በአፍሪካ በዚህ በኩል ከህንድ ውቅያኖስ በዚህ በኩል ከኢሲያ በዚህ በኩል ብለን መናገር ስንችል ያ አቅጣጫ ወይም የአንድ ነገር መገኛው አቅጣጫ ሎኬሽኗ ስትራቴጂክ ኦር ናቹራል ኦር ግሎባል ሎኬሽን ልንለው እንችላለን ማለት ነው። እስኪ እያንዳንዱ ዲቴል ምን ማለት ነው የሚለውን እንየው። የኢትዮጵያን ማለት ነው። እንግዲህ አሁን ወደ ኢትዮጵያ ዴፊኒሽኖቹን አይተናል። እንግዲህ ቪዝናል ሎኬሽን ምን ማለት ነው፣ ከምን አንጻር ነው፣ ጂኦሎጂካል ኦር ስትራቴጂክ ኦር ግሎባል ሎኬሽን ስንልስ ከምን አንጻር ነው የሚለውን አይተናል። ከዚህ አንጻር ደግሞ ከእያንዳንዱ ከቪዝናል ከስትራቴጂክ ሎኬሽን አንጻር ኢትዮጵያ በየት ነው የምትገኘው የሚለውን እንየው። ከቪዝናል ሎኬሽን አንጻር ኢትዮጵያ it is a landlocked country. it's already known. landlocked ናት ማለት ወደብ አልባ ሀገር ናት። that is surrounded by 6 neighboring countries. ኢትዮጵያ ስለዚህ አሁን ባለው ሁኔታ በ6 ሀገሮች ተከባ ያለች ናት ማለት ነው። each country shares different lengths of Ethiopia's border lines. ስለዚህ 6 ሀገሮች ኢትዮጵያን according to vicinal location ኢትዮጵያ countries እንግዲህ 6 ሀገሮች ከቧታን ነው። ስለዚህ በየት ነው የምትገኘው ከተባለ ለምሳሌ 6 ሀገሮች ማን ናቸው? ጅቡቲ፣ ኤርትራ፣ ኬንያ፣ ሶማሊያ፣ ሱዳን and ሳውዝ ሱዳን ናቸው። ስለዚህ ከነዚህ ሀገሮች አንጻር ቪዝናል ሎኬሽኗ ኢትዮጵያ is found west of Djibouti, south of Eritrea, north of Kenya,
ዌስት ኤንድ ኖርዝ ዌስት ኦፍ ሶማሊያ፣ ኢስት ኤንድ ሳውዝ ኢስት ኦፍ ሱዳን፣ ኖርዝ ኢስት ኦፍ ሳውዝ ሱዳን። ከነዚህ ሀገሮች አንጻር ስንናገር ቪሲናል ሎኬሽኗ በዚህ መልኩ ይገለጻል ማለት ነው ኢትዮጵያ። ስለዚህ ከጅቡቲ በምዕራብ፣ ከኤርትራ በደቡብ፣ ከኬንያ በሰሜን፣ ከሶማሊያ በምዕራብ እና በሰሜን ምዕራብ በኩል እንዲሁም ከሱዳን በምስራቅና ከሰሜን ምስራቁን እንዲሁም ከደቡብ ሱዳን በሰሜን ምስራቅ ትገኛለች ማለት ነው። እንግዲህ እነዚህ ይሄ ቪሲናል ሎኬሽን ኦፍ ኢትዮጵያ የምንለው ነው። ሬላቲቭ ሎኬሽን አንጻራዊ ነው ማለት ነው። እንግዲህ ቅድም እንዳልኳችሁ ከእነዚህ ሀገሮች ጋር ስትዋሰን የተለያየ ባውንደሪዋ ቦርደሯ ማለት ነው በተለያየ ርቀት ይኖራቸዋል። በአጠቃላይ ወደ 5260 ኪሎ ሜትር ነው ድንበር የምትዋሰነው ኢትዮጵያ ከነዚህ ከስድስት ሀገሮች ጋር። በጣም ትንሹ የሚባለው it is the smallest is with Djibouti. I think it is the largest is 1600 with the Somalia. በካርታም እንደምታዩት ቅድም እንዳልኳችሁ ዌስት ኦፍ ጅቡቲ እዚህ ናት። ዌስት ኦፍ ጅቡቲ ማለት ይሄ ወደዚህ ያለው ነው። ይሄ ኖርዝ ኤንድ ኖርዝ ኢስት ኦፍ ሶማሊያ የተባለ ይሄኛው ኖርዝ ዌስት ኦፍ ሶማሊያ፣ ይሄኛው ከሱዳን ደግሞ በኢስት በኩል እንዲሁም ከሳውዝ ሱዳን በኢስት በኩል አሁንም ከኬንያ በኖርዝ በኩል በዚህ መልኩ ኢትዮጵያን ሎኬሽኗን ቪሲናል ሎኬሽኗን መናገር ይቻላል ማለት ነው። ሁለተኛው ሪላቲቭ ሎኬሽን አይነት ስትራቴጂክ ሎኬሽን ከትልቅ የመሬት አካል እና ከውሃ አካል ጋር አነጻጽረን ስንናገር ይሄ ስትራቴጂክ ሎኬሽን ልንለው እንችላለን ማለት ነው። ስለዚህ በዚህ አንጻር ኢትዮጵያ ደግሞ it is found ኖርዝ ኢስተርን ኦር ሆርን ኦፍ አፍሪካ። እንግዲህ ከአፍሪካ አንጻር ነው አሁን እየገለጽነው ማለት ነው። ከአፍሪካ አንጻር እንግዲህ በምስራቅ በሆርኑ በቀንዱ ትገኛለች ነው። to the south west of the Asian continent ከእስያ አህጉር አንጻር በሳውዝ ዌስት ትገኛለች። in the Nile basin ናይል ቤዚን የሚባሉ ሀገሮች አሉ ወደ 10 ሀገሮች። ስለዚህ በናይል ቤዚን ውስጥ ነው የምትገኘው። ይሄም ቅድም ምን ብለናል? ከትልቅ የውሃ አካላት ጋር አንጻርም ስንናገር it is strategic location ብለናል። to the south of Europe ከአውሮፓ በደቡቡ to the northwest of Indian Ocean በሰሜን ምዕራብ ከማን ከኢንዲያን ኦሽን south west of the Red Sea and south of the Mediterranean። እንደዚህ ብለን መናገር ከቻል it is a relative location። እንግዲህ በዚህ መልኩ መግለጽ እንችላለን ማለት ነው ሪላቲቭ ሎኬሽንን። ኢትዮጵያ በዚህ መልኩ ነው የምትገለጸው። አብሶሉት ሎኬሽን ስንል ኦር አስትሮኖሚካል ሎኬሽን ልንለው እንችላለን። ይሄ ደግሞ it is absolute location is expressed as a geographical extent in terms of latitudes and longitudes። እንግዲህ በታች ክፍላችሁ ኬክሮስ እና ኬንትሮስ በሚል የቦታዎችን በእነዚህ ማመልከት እንደሚቻል ተምራችኋል። ላቲቱድስ ኬክሮስ፣ ሎንጊቱድ ኬንትሮስ የምንላቸው ናቸው። እነዚህን ሀሳባዊ መስመሮች የሚባሉት ናቸው። ላቲቱድ የምንለው ከምስራቅ ወደ ምዕራብ አይዲያል የሆነ መስመር ነው። ከሰሜን ወደ ደቡብ የተሰመረው ደግሞ ሎንጊቱድ የምንለው ነው። እነዚህ የሚገናኙበት ቦታን መሰረት በማድረግ የምንገልጽበት ነው። ስለዚህ ላቲቲዩድ ያው ከዚህ ቀደም እንደተማራችሁ ታች ክፍል ላቲቲዩድ የምንለው የአንድን ቦታ ሰሜንና ደቡብ መሆኑን የምንገልጽበት ነው። ከአንድ ነገር ሰሜን ነው ደቡብ ነው። በተለይ ከኢኩዌተር ከሚባለው አንጻር ሰሜን ነው ደቡብ ነው ብለን የምንገልጽበት ላቲቲዩዶች ናቸው። ከፕራይም ሜሪዲያኑ ደግሞ የአንጻር ደግሞ ሎንጊቲዩዱ ኢስት እና ዌስት መሆኑን የአንድን ቦታ ኢስት እና ዌስት መሆኑን የምንገልጽበት ነው ማለት ነው። ስለዚህ ኢትዮጵያ ከዛ አንጻር አብሶሉት ኦር ኤግዛክት ሎኬሽን ማለት እንግዲህ ያኛው ቅድም ያየነው ሪላቲቭ ነው አንጻራዊ ነው። ይሄኛው ግን አብሶሉት ኦር ኤግዛክት ሎኬሽን ነው ማለት ነው። ከዛ አንጻር ኢትዮጵያ 3 ዲግሪ ኖርዝ እዚህ ላይ እንደምታዩት
ይሄኛው ስሪች የመጨረሻዋ ሞያሌ አካባቢ 3 ዲግሪ ናት። ኖርዝ 3 ዲግሪ ኖርዝ አፕቱ አይ ቲንክ 15 ዲግሪ ኖርዝ አራውንድ ባድመ አካባቢ ይሄ የምንገልጸው ነው 15 ዲግሪ ላቲቲዩድ ነው ማለት ነው። 33 ዲግሪ ኢስት ስለዚህ ኢትዮጵያ የምትገኘው 33 ዲግሪ ኢስት እዚህ ላይ እዚህ ከጋምቤላ እዚች ቀንዷ አካባቢ እንደምታዩት ኢትዮጵያ ሾጠጥ አለችዋ ላይ ይሄ መስመር እሱ ላይ 33 ዲግሪ ነው። እዚህ ውስጥ 48 ዲግሪ ደግሞ ኢስት ላይ የመጨረሻው ይቺ ሶማሌ ላይ የሚገኘው በዚህኛው በኩል ላይ የሚገኘው በዚህ 48 ዲግሪ ኢስት ነው። ስለዚህ ሎንጊቲዩድ ማለት ነው። ስለዚህ ኢትዮጵያ ሙሉ በሙሉ በኖርዝ በኩል እና ሙሉ በሙሉ በኢስት በኩል ነው ማለት ነው የምትገኘው። ሶ ከዚህ አንጻር ኤክስትሪም ፖይንት የሚባሉት እነዚህ 3 ዲግሪ 15 ዲግሪ 33 ዲግሪ 48 ዲግሪ ያልናቸው የት ላይ ነው የሚያርፉ? ኢን ዘ ኖርዘርን ቲፕ ኦፍ ትግራይ ኢን ዘ ኖርዝ ማለት ይሄ 15 ዲግሪ ያልነው ነው። ሞያሌ አካባቢ ኦር ቦረና ይሄ 3 ዲግሪ ያልነው ነው። አኮቦ ኢን ዘ ዌስት ይሄ ጋምቤላ አካባቢ ያለው ነው። ሶ 33 ዲግሪ ኢስት ያልነው ነው። ዘ ቲፕ ኦፍ ኦጋዴን ያልነው እዚህ በሶማሊያ አካባቢ እሱ 48 ዲግሪ ቅድም ያልነው የሚገኝበት ነው ማለት ነው። እንግዲህ ጂኦግራፊካሊ በካርታ ስናየው መባብ ደግሞ ይህንን በዚች ውስጥ ነው በዚች እንደምታያት በዚች 4 ማዕዘኗ ውስጥ ኢትዮጵያ መገኘዋ አብሶሉት ሎኬሽን የምንለው ኤግዛክት ሎኬሽን ወር ጂኦግራፊካል ሎኬሽን የምንለው በዚህ መልኩ የሚገለጽ ነው ማለት ነው። እንግዲህ ለዛሬ ይዤላችሁ የቀረብኩት ይሄ ነበረ። በቀጣይ ሳይዝ ኤንድ ሼፕ ኦፍ ኢትዮጵያ የሚለውን ይዤላችሁ እቀርባለሁ። እስከዚያው ደህና ቆዩን።